ሰላም እንደናችሁ ዲያበሻ ቴካምፕ ተከታታዮች ይሄው ቃል በገባንላችሁ መሰረት ቻፕተር 5ን ይዘንላችሁ መተናል ፋላሲ ነው ቻፕተር 5 እና በጣም ወሳኝ ቻፕተር ነው እና አብዛኛው ግቢ በአብዛኛው በእኛም ጊዜ ፋይናል ስንፈተን ሙሉ በሙሉ ማለት ይቻላል በጣም ከ85% በላይ ፈተና የሚወጣው ከዚህ ነው እና አብዛኛው ግቢ እንደዛ ነው እና ዩኒት 4 እና ዩኒት 5 ነው ብዙ የሚያተኩሩትና በተለይ ደግሞ ዩኒት 5 በቃ almost ሙሉ ፈተናው ዩኒት 5 ነው ፋላሲ ነው ማለት ይቻላል እና በደንብ እዚ ላይ ትኩረት ሰጣችሁ እኛም በደንብ ዲቴል ገብተን ለማስተማር እንሞክራለን ስለዚህ እዚ ላይ በደንብ ትኩረት ሰጣችሁ ኮንሰፕት ብቻ ነው ማወቅ ያለባችሁ ሐሳቡ ምን ይላል የሚለውን ነው ማወቅ ያለባችሁ እዚ ጋር ምንም ይሸመድር ነገር የለም ምንም አይነት ነገር ለመሸመድር እንዳትሞክሩ ስለዚህ በጣም ወሳኝ ቻፕተር ነውና በትኩረት እንድትከታተሉና አሳስባለን ሰብስክራይብ ላይክ ማድረጋችሁ እንዳትረሱ አስተያየት ካላችሁ እንዲስተካከል የምትፈልጉት ነገር ካለ ኮሜንት ላይ አስቀምጡልን ወደ ዛሬው ቻፕተር እንገባለን ማለት ነው የዛሬው ቻፕተር ኢንፎርማል ፋላሲ ነው ፋላሲ ማለት ዲፊኒሽኑ ወደ ዋናው ከመግባታችን በፊት ፋላሲ ምንድነው ዲፊኒሽኑ ሲባል refers to errors in reasoning በምናቀርበው ምክንያት ላይ ወይም በምናቀርበው አርጉመንት ላይ ያለ error ፋላሲ ይባላል እና ከላቲን ወርድ የመጣ ነው ፋላሺያ ከሚል ወርድ የመጣ ነውና ፋላሺያ ትርጉሙ ምንድነው ማጭበርበር ስህተት ኢሉዥን ብቻ ይሄ ግራ መጋባት ምናምን በፋላሺያ ውስጥ ይካተታል ማለት ፋላሺያ ማለት ስህተት ነው ማለት ነውና fallacies always seems good arguments but in reality that are bad arguments normally ፋላሲ ጉድ አርጉመንት ይመስላል ቺት እንደማድረግ ነው ማጭበርበር ነው ብለናል አይደል ቺት ማድረግ ነው ብለናል ግን አሁን ቺት ማድረግ እንዴት ነው እዚህ ከታች ያለው ለምንመለከት ከሆነ እዚህ ጋር ፋላሲ always seems good argument ጉድ አርጉመንት ሊመስል ይችላል ግን ሪያሊቲው ባድ ነው አርጉመንቱ ጉድ አይደለም ማለት ነው ሊመስል ይችላል can be committed intentionally በማወቅም ባለማወቅም ሳናውቅም ያወቅንም ሊፈጠር ይችላል ፋላሲ ማለት ነው committed when the speaker or writer fails to provide sufficient evidence or reason for his claim sufficient የሆነ ማቅረብ ሳይችል ሲቀር evidence ሳይችል ሲቀር ተናጋሪ ወይም ጻፊው ለሚያቀርበው ሐሳብ ወይም ደግሞ ለሚያቀርበው reason በቂ የሆነ መረጃ ወይም በቂ የሆነ reason ማቅረብ ሳይችል ሲቀር ፋላሲ ሊፈጠር ይችላል ማለት ነው can be formal fallacy ሁለት አይነት ታይፕ አለው formal እና informal ተብሏል ማለት ነው formal የሚባለው በዚህኛው ቻፕተር ምንመለከተው በዚህኛው ክፍል ምንመለከተው part 1 ላይ የፋላሲ ዲፊኒሽን ነው ከዛ በኋላ ያንዳንዱ ከፋፍለን ምንመለከተው ምክንያቱም ወደ 22 የሚጠጉ ፋላሲዎች አሉ እንደምታውቁት እና እነዛን በአንዴ ማስተማሩ በጣም ግራ ሊያጋባ ስለሚችል የከፋፈልን እናስተምራቸዋለን በጣም ትኩረት ለሚፈልግ ማለት በጣም ቀላል ነው ትኩረት ይፈልጋል ማለት ትኩረት ከሰጣችሁት በጣም ቀላል ነው ማለት ነውና just አሳውን መረዳት ስለሆነ በተለያየ ቻፕተር በተለያየ ክፍል ከፋፍለን ቀለል ቀለል አጠራ ባለ መልኩ ለማስተማር እንሞክራለን ማለት ነው የመጀመሪያው የፋላሲ ታይፕ ፎርማል ፋላሲ ይባላል ፎርማል ፋላሲ ማለት ከስትራክቸራል ዲፌክት አርጉመንት እንደሚፈጠረው ስትራክቸሩ ላይ ነው አርጉመንት የምናቀርበው ስትራክቸሩ ላይ ነው የሚፈጠረው ለምሳሌ ምን ማለት ነው ስትራክቸር ማለት ለምሳሌ አሁን ዲዳክቲቭ እና ኢንዳክቲቭ አርጉመንት አለ ብለን ተምረናል አለ ዲዳክቲቭ ላይ ኢንቫሊድ የሚሆነው መች ነው ፕሪሚሱ እና ኮንክሉዥኑ ሳይጣጣሙ ሲቀሩ ስትራክቸሩ የሚባለው ያ ነው እና ኢንቫሊድ የሚሆነበት ሰዓት ላይ ሁሌም ፋላሲ ይኖራል ማለት ነው እና ያ ነው fallacy formal fallacy ka structure anzar no na formal fallacy are found only in deductive argument ማለት ነው deductive argument ላይ ነው deductive ማለት ምንድነው sure የሆነ necessary all ያለ ምናቀርባቸው አንትኖች deductive ይባላሉና identifiable form ይባላልና catalogical syllogism disjunctive syllogism እንደገና ደግሞ hypothetical syllogism ብለን ከዚህ ፊት አይተናል categorical የሚባለው እነዚህ all ነን ምናምን ያለን سنጠቀም two premise እና one conclusion ያለው ነው disjunctive ደግሞ የሚሆነው if condition ምናምን ሲኖር ነው hypothetical ሲኖር ደግሞ either or ምናምን ሲኖር ነውና እነዚህ ላይ ሊፈጠር ይችላል ነው አሁን እና found in incorrect deductive argument ያ ማለት incorrect deductive argument ማለት invalidity of argument invalid ሲሆን አርጉመንቱ
ኢንቫሊድ ሲሆን ብዙ ጊዜ ፋላሲ ይኖራል። ግን ቫሊድ ሲሆንም ፋላሲ ሊኖር ይችላል። እሱን በኋላ ኢንፎርማል እንመለከታለን። ሃቭ ስታንዳርድ ፎርም ኦር ስትራክቸር ከስትራክቸር አንፃር ምን የሚታየው ዲፌክቱ ምናየው ወይም ስተቱ ስትራክቸሩ ነው እንጂ ሚኒንጉ ምናምን አይደለም። ስትራክቸሩ አሁን ለምሳሌ ስትራክቸር ሲባል እንዴ መሰላችሁ? ያው እዚህ ጋር ኦል ኤሌፋንትስ አር አኒማል ይላል። እንትኑ ትሩ ነው ፕሪሚሱ። ኦል ማማልስ አር አኒማል ኦፍ ኮርስ ትሩ። ዜርፎር ኦል ኤሌፋንትስ አር ማማል። ያው ኢንቫሊድ ነው። እንዴት ነው ኦል ኤሌፋንት? ከዚህ ፊት በደንብ አውርተናል ስለ ኢንቫሊዲቲ እና ቫሊዲቲ። አሁን መድገም ብዙ እንትን አይልም፣ ግን ለሐሳቡ ኤሌፋንት ኦል ኤሌፋንቶች ማማል ለመሆናቸው፣ ሁሉም ዝሆኖች ማማል ለመሆናቸው በቂ የሆነ ከላይ የተሰጠ ማስረጃ የለም። ኤሌፋንት አኒማል ነው ይላል፣ ማማሎች አኒማል ነው ይላል እንጂ ኤሌፋንት ማማል ስለመሆኑ ምንም አይነት በቂ ማስረጃ ስለሌለ ኢንቫሊድ ነው የሚባለው። ስለዚህ ይሄኛው ፕሪሚሱና ኮንክሉዥኑ ኢሪሌቨንት ስለሆኑ ኮኔክሽናቸው ወይም ደግሞ በቂ የሆነ ማስረጃ ስላላቀረበ ስላልወሰደ ከላኛው ክሌም ስላላረገ ኢንቫሊድ ይሆናል። ስለዚህ ፋላሲ ሊኖር ይችላል ማለት ነው። እና ካታጎሪካል ሲሎጂዝም ጋር እንዴት ነው የሚፈጠረው ስናይ፣ ካታጎሪካል ብዙ ጊዜ ኦል እያለ ነው የሚጀምረው። ሁለት ፕሪሚስ እና አንድ ኮንክሉዥን ያሉ እና ኦል ታይገርስ አር አኒማል ይላል፣ ኦል ማማልስ አር አኒማል ይላል፣ ኦል ታይገርስ አር ማማል። አሁን ድጋሚ ነው ይሄኛው፣ በዝሆን ተቀየረ እንጂ። እና ታይገር ማማል ስለመሆኑ ምንም አይነት ከላይ የተሰጠ ፕሪሚስ ላይ ማስረጃ ስለሌለው ኢንቫሊድ ነው። ይሄኛው ኢንቫሊድ በመሆኑ ምክንያት ፋላሲ ነው። ኢንቫሊድ ስለሆነ ብቻ ሳይሆን ፋላሲ የሆነው ጀስት ስትራክቸሩ ትክክል ካልሆነ ፋላሲ ነው በቃ። ስለዚህ ስትራክቸሩ ደግሞ ትክክል ካልሆነ ኦልዌይስ ኢንቫሊድ ስለሆነ ኢንቫሊዲቲ ካለው አንድ ዲዳክቲቭ አርጉመንት ላይ ኢንቫሊዲቲ ካለው ፋላሲ ነው ማለት ነው። ስለዚህ ስህተት ነው ማለት ነው። ኦ እና ዲስ አርጉመንት ሃዝ ዘ ፎሎዊንግ ፎርም። እንዴት መሰላችሁ? አሁን ኤ ሁሉም ኤዎች ቢ ናቸው ብለናል። ከላይኛ ያለውን ሲያብራራ ነው። ሁሉም ሲዎች ቢ ናቸው ብለናል። ሁሉም ኤዎች ሲ ናቸው አይታላ። ምንም ኤ ሁሉም ኤ ሲ ለመሆኑ ምንም አይነት እዚህ ጋር ማስረጃ የለም ከላይ። ስለዚህ ኢንቫሊድ በመሆኑ ምክንያት እንትን ነው ማለት ነው፣ ፋላሲ አለው። ዚራል ፎር ጀነራል ክራይቴሪያ ኦፍ ለጉድ አርጉመንት። ጀነራል ክራይቴሪያዎች አሉ ከዚህ በፊት ያወራ ናቸው። አራት አይደሉም ብዙ ናቸው፣ አምስት ናቸው ያየ ነው። የመጀመሪያው ኢሌቨንስ ነው፣ ከፕሪሚሱ ና የኮንክሉዥኑ ኮኔክሽን። እንደገና አክሰፕታብሊቲ ደግሞ በማቹርድ በሆኑ ሰዎች ያለው አክሰፕታብሊቲ። ሰፊሽንት ደግሞ ከኳሊቲ አንጻር። ሪቮተብሊቲ ደግሞ ከምናቀርበው ከዲፌንድ ሀሳብ አንጻር ማለት ነው። እና ሪሌቨንት መሆን አለበት ጉድ አርጉመንት ለመባል ለኮንክሉዥኑ ጋር። ያው ጉድ አርጉመንት ሀቭ ፕሪሚስ ዛት ሪሌቨንት ቱ ትሩዝ ኮንክሉዥን ኦፍ ትሩዝ ኦፍ ኮንክሉዥን። ለኮንክሉዥን ሪሌቨንት የሆነ ሀሳብ ማቅረብ አለበት። አር አክሰፕታብል ቱ ሎጂካል ፐርሰን። አክሰፕታብሊቲ የሚባለው ሎጂካል በሆኑ ማቹር በሆኑ መቀበል አለበት። ቱጌዘር ኮንስቲቱት ሰፊሽንት ግራውንድ ፎር ዘ ትሩዝ። ሰፊሽንት የሆነ ኮንክሉዥን ማቅረብ አለበት። አንቲሲፔት ኤንድ ፕሮቫይድ አን ኢፌክቲቭ ሪቡታል ቱ ኦል ሪዘነብል ቻሌንጅ ቱ አርጉመንት ኦር ቱ ዘ ፖዚሽን ሰፖርትድ ባይ ኢት። ምላሽ ማቅረብ አለበት ማለት ነው። እና ጉድ አርጉመንት ለመባል እነዚህ ነገሮችን ማድረግ አለበት። እና ፋላሲ የሚፈጠረው እነዚህ ነገሮች ከእነዚህ ውስጥ አንዱን ሳያሟላ ሲቀር፣ ወይ ሪሌቨንሲ ከኮኔክሽኑ ከፕሪሚሱ እና ኮንክሉዥኑ ያለው እንትን ኮኔክሽን ወይም ሪሌቨንት የሆነ ኢሪሌቨንት የሆነ ሀሳብ ሲያቀርብ፣ ሪሌቨንት የሆነ ነገር ማቅረብ ሳይችል ሲቀር ፕሪሚሱ፣ ያኔ ፋላሲ ይፈጠራል። ወይም ደግሞ አክሰፕተብል ሳይሆን ሲቀር፣ ብቻ ከእነዚህ ውስጥ አንዱን ሳያሟላ ሲቀር ፋላሲ ይፈጠራል ማለት ነው። ሌላኛው የፋላሲ ታይፕ አንደኛው ፎርማል ነው፣ ይሄኛው ደግሞ ኢንፎርማል ነው ማለት ሁለተኛው ኢንፎርማል ነው። አር ዞዝ ዛት ቢ ዲቴክትድ ኦንሊ ስሩ አናላይዝ ኦፍ ዘ ኮንተንት ኦፍ ዘ አርጉመንት። ኮንተንት ላይ ነው እዚህ ጋ ፎርማል ላይ ምን ብለናል? ስትራክቸር ላይ ነው። እዚህ ላይ ግን ስትራክቸር ኦፍ አርጉመንት ነው፣ ይሄኛው ግን ኮንተንት ኦፍ አርጉመንት ነው። ፎርማል ስትራክቸር ኦፍ አርጉመንት ነው፣ ኢንፎርማል ደግሞ ኮንተንት ኦፍ አርጉመንት ነው ማለት ነው። Consider the following example. All factories are plants. ይላል አይደለ? ከዛ all plants are things that contain chlorophyll. ከዛ therefore all factories are things that contains chlorophyll ይላል። እና normal እንትኑን ብንመለከተው ከስትራክቸር አንፃር valid ነው። ምክንያቱም all factories chlorophyllን ኮንቴይን ለማድረግ ከላይ በቂ የሆነ ማስረጃ አለው ማለት ነው፣ ፕሪሚሱ ላይ ኮንክሉዥኑ። ስለዚህ ይሄኛው ስትራክቸራሊ ቫሊድ ነው፣ ግን ሚኒንጉን ስንመለከት ግን
ኖርማሊ ከኮንተንቱ ስንመለከት ፋላሲ አለው እንዴት ነው ፋላሲ የሚኖረው ኦል ፋክተሪስ አር ፕላንቲና ከዛ በኋላ ኦል ፕላንትስ አር ቲንግ ዛት ኮንቴን ክሎሮፊል እና ከዛ እንትኑ ስንመለከተው ኮንክሉዥኑ ስንመለከተው እዚህ ጋር ፋላሲ ይኖራል ማለት ነው ምክንያቱም ከላይ ያለው ጋር በቂ የሆነ እንትን የለውም በቂ የሆነ ሪሌሽን ኮኔክሽን የለውም ስለዚህ ኦል ፋክተሪስ አር ቲንግ ዛት ኮንቴን ክሎሮፊል ይላል ማለት ነው ስለዚህ ኖርማሊ ቫሊድ ነው ይሄኛው ሐሳብ እዚህ ጋር እንደምታዩት ኖርማሊ ቫሊድ ፎርም ነው ግን ኢንቫሊድ ኮንተንት ነው ኮንተንቱን ስናየው ሚኒንጉን ስናየው ኢንቫሊድ ነው ምክንያቱም ሁሉም ፋክተሪዎች ክሎሮፊል ሁሉም ፋክተሪ የሚባለው ክሎሮፊል ኮንቴን ላያረግ ይችላል ስለዚህ ሌላ ሁሉም ፋክተሪ ክሎሮፊል ኮንቴንስ ላያረግ ስለሚችል ኖርማሊ ኮንተንቱን ሚኒንጉን ስንመለከተው ኢንቫሊድ ነው ግን ኖርማሊ ስትራክቸሩን ስናየው ደግሞ ቫሊድ ነው ሶ የኛው ፎርም ሲያብራራው ኦል ኤአር ቢ ይላል ከዛ ኦል ቢአርሲ ከዛ ኦል ኤአርሲ ይላል ይሄ ኖርማሊያውን ስንመለከተው ከቫሊዲቲ አንፃር ኤ ሲ ለመሆኑ ከላይ የሆነ በቂ የሆነ ኤቪደንስ አለው ግን ኖርማል ኮንተንቱ ስንመለከተው ሁሉም ኤ ሲ ሊሆን አይችልም ስለዚህ ዘ አርጉመንት ሃስ ትሩ ፕሪሚስ ፎልስ ኮንክሉዥን ማለት ነው ስለዚህ አሁን ምናየው አሁን ቫሊዲቲ እና ቫሊዲቲ ምናየው ከምን አንፃር ነው ከኢንፈሬንሻል ክሌም ነው እዚ ላይ ግን ብዙ ጊዜ ኢንፎርማል ፋላሲ ነው ለማለት ምናየው ኮንክሉዥኑን ከምን ከፋክቹዋሊቲ አንፃር ነው ኖርማል ፋክቹዋል ትሩዝን ነው ምናየው እንጂ ኢንፈሬንሻል ክሌሙ ሳይሆን ፋክቹዋል ትሩዝን ነው ምናየው ማለት ነው ፋክቹዋል ትሩዝን ስንመለከተው ቱ ፕሪሚስ ቢኖረው ኖ ትሩ ፕሪሚስ ቢኖረው ግን ኮንክሉዥኑ ፎልስ ነው ማለት ነው ስለዚህ ከዚህ አንፃር ነው የምንመለከትና ብዙ ጊዜ ፋላሲ ብዙ ጊዜ ከሊስነር እና ከሪደሩ ጋር ፊል እንዲያደርግ የሚያደርገው መፍራት ልመና የሚመሳሰሉትን ነገሮች ነው እና ከዚህ አንፃር ነው ብዙ ጊዜ ፋላሲ የሚፈጠረው ማለት ነው ከማስፈራራት እንደገና ደግሞ ከመለመን ምናምን አንፃር ማለት ነው እና የፋላሲ ኢንፎርማል ፋላሲ ታይፖች አሉት የመጀመሪያው እነዚህ የተቀመጡት ግሩፕ ናቸው አጠቃላይ ኢንፎርማል ፋላሲዎች 22 ናቸው ግን እነዛን 22ቱን በአራት ግሩፕ እናረጋቸዋለን አር 22ቱን ማለት ነው ፋላሲ ኦፍ ሪሌቨንስ ተብሎ ይከፈላል ፋላሲ ኦፍ ዊክ ኢንዳክሽን አለ ፋላሲ ኦፍ ፐርሰምፕሽን እና ፋላሲ ኦፍ ላንጉዌጅ ይባላል ፋላሲ ኦፍ ሪሌቨንስ የሚባለው ከሪሌቨንት ከሪሌሽን አንፃር ነው ኢሪሌትድ ለኮንክሉዥኑ እና ፕሪሚሱ ሪሌትድ ሳይሆን ሲቀር ነው ዊክ ኢንዳክሽን የሚባለው ደግሞ ፕሪሚሱ ለኮንክሉዥኑ በቂ የሆነ ማቅረብ ሳይችል presumption አለ እንደገና ደግሞ language ስንመለከት ambiguity ምናምን ሲፈጠር ነው ማለት ነው ስለዚህ በአጠቃላይ የፋላሲ definition ይመስላል በቀጣይ የምናየው fallacy of relevance እንመለከታለን fallacy of relevance ምንመለከት ይሆናል ስለዚህ እነዚህን fallacy በጣም ወሳኝ part ስለሆነ ከፋፍለን አንድ በአንድ የምናየው ይሆናል ይሄኛው fallacy of definition በዚህ ይሄንን ይመስላል በቀጣይ ደግሞ ፋላሲ ኦፍ ሪሌቨንስን የምንመለከት ይሆናል ፒስ